እንደምን ቆያችሁ? ዛሬ ስታቲስቲክስ ፎር ማኔጅመንት ፓርት 1 ኤንድ ፓርት 2 ወይም ስታቲስቲክስ ፎር ማኔጅመንት 1 እና 2 አንድ ላይ ሰብሰብ አድርጌ ኤግዚት ላይ ሊወጡ ይችላሉ ብዬ ያሰብኳቸውን ጥያቄዎች ይዤ መጥቻለሁኝ። ወደ ጥያቄዎቹ ከማለፋችን በፊት ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ላይክ ኤንድ በተለያዩ ዩኒቨርሲቲዎች ለሚገኙ የቢዝነስ ተማሪዎች ቲዩቤን ሼር ታደርጓቸው ዘንድ ጠይቃቸዋለሁኝ። ወደ ጥያቄዎቹ እንሂድ። ስታቲስቲክስ ፎር ማኔጅመንት 1 እና 2 እንግዲህ ከስታቲስቲክስ ፎር ማኔጅመንት 1 4 ጥያቄ፣ ከስታቲስቲክስ ፎር ማኔጅመንት 2 በተመሳሳይ ሁኔታ 4 ጥያቄ ኤግዚት ኤግዛም ላይ ይካትታል። እኔ በቻልኩት መጠን ከስታቲስቲክስ ፎር ማኔጅመንት 1 12 አካባቢ የሚደርሱ ጥያቄዎች፣ ከስታቲስቲክስ ፎር ማኔጅመንት 2 እንዲሁ 12 አካባቢ የሚደርሱ ጥያቄዎች በየቻፕተሩ 3 አካባቢ የሚደርሱ ጥያቄዎችን አንድ ላይ ኮምፓይል አድርጌ ይዤ መጥቻለሁኝ። ሆፕ እንደምትወዳቸው ተስፋ አድርጋለሁኝ። ቻናሉን ሰብስክራይብ ማድረጋችሁን እንዲሁም ላይክ ማድረጋችሁ እንዳትረሱ። ሌሎች እንዲሰራላችሁ የምትፈልጓቸው የኮርስ አይነቶች ካሉ ኮሜንት አድርጉልኝ። ወደፊት የተቀሩትንም ባሉት ጊዜዎች እየሰራው ለማየት እንሞክራለን። መልካም ጊዜ። ኦኬ question number 1. One is not the characteristics of statistics. A. Statistics deals with aggregate figures. B. A numerical facts or figure about the variables that can be statistic. C. Like mathematics and physics, statistics provides an exact results. D. Statistical tools are more applicable to a quantitative data than qualitative data. ከነዚህ ውስጥ የስታቲስቲክስ ፊቸር ያልሆነው ማንኛው ነው? የስታቲስቲክስ ፊቸር ያልሆነው ማንኛው ነው? that says A, B, C or D. Which one is not the characteristics of statistics? the answer will be C ይሆናል። ስታቲስቲክስ ኤ ላይ ያለውን ብንመለከት አግሪጌት ፊገር ነው። ስታቲስቲክስ ሲንግል ዩናይት ፊገሮች፣ ሲንግል ዩናይት ፋክቶች ለሳት ኮንሲደር አይደረጉም። ራዘር ስታቲስቲክስ ለምጠረ ኮሌክቲቭ የሆነ አግሪጌት የሆነ ፊገር ነው። ሶ the characteristics of statistics ነው። ቢ the numerical fact ነው። ኑሜሪካል ፋክት እና ስታቲስቲክስ ቫሪያብሎች ይኖራሉ። እነዛም ቫሪያብሎች ፊገር አውት የምናደርግበት ኑሜሪክ በሆነ አይነት ፋክቶች ኤክስፕረስ የምናደርግበት ነገር ነው ስታቲስቲክስ ስለምንጠራው። ዲ ላይም ስንመለከት በብዛት ከኳሊታቲቭ ዳታዎች ይልቅ ለስታቲስቲክስ በጣም ሲዩት የሚያደርጉት ኳንቲታቲቭ ዳታዎች ናቸው። ስለዚህ ከዚህ ውስጥ ሲ ላይ ያለው አይሆንም። ምክንያቱም ስታቲስቲክስ ልክ እንደዚህ እንደ ኤግዛክት የሚባል አይነት ሳይንስ አይደለም። የፐርፌክሽን ላይ ዲል የሚያደርግ አይነት ሴናሪዮ የለውም ስታቲስቲክስ። ሶ the answer would be C ይሆናል ማለት ነው። የስታቲስቲክስ ፊቸር ያልሆነው ሲ ላይ ያለው ኦፕሽን ይሆናል ማለት ነው። Okay, question number 2. A market researcher is interested in determining the average income for the family of Duval County, Florida. To accomplish this, she takes random samples of 400 families from the country and uses a data gathered from them to estimate the average income for the families and entire country. This is the process of an example of non-parametric statistics, nominal data, descriptive statistics, or inferential statistics. ጥያቄው ምንም ተመልከቱት። A market researcher is interested in determining the average income for the family of Duval County, Florida. To accomplish this, she takes random samples of 400 families from the country and uses the data gathered from them to estimate the average income families of entire country. So እዚች ጋር ያለች የተጠቀሰች ግለሰብ እንዳደረገችው 400 የሚሆኑ ፋሚሊዎችን ወሰደች እና ከዛ ሀገር በነዛ ሰዎች ላይ በተሰራ ወይም ደግሞ እዛ ቤተሰቦች ላይ በተሰራ ጥናት አማካኝነት በአጠቃላይ ኢንታየርሊ ሆነው ለካንትሪው እስቲሜት አደረገች ነው። እስቲሜት አደረገች ያ ማለት ፎር ኤግዛምፕል ማወቅ የተፈለገው አቨሬጅ ኢንካም ማወቅ ቢሆን የተፈለገው የዛን አቨሬጅ ኢንካም ለማወቅ ምን አደረገች? በአንድ ካንትሪ ውስጥ የሚገኙ 400 ፋሚሊዎችን ወሰደች እና በእነዛ 400 ፋሚሊዎች ኢንካም ዘንድ የሁሉንም እስቲሜት አደረገች ነው። ያ ማለት ፎር ኤግዛምፕል የ400 ፋሚሊዎች ኢንካም አቨሬጅ ኢንካማቸው $1000 ቢሆን ስለዚህ የፍሎሪዳ ግዛት ውስጥ የሚኖሩ የዱቫል ካንትሪ ነዋሪዎች የነፍስ ወከፍ ገቢያቸው $1000 ነው ብላ በ400 ፋሚሊዎች እስቲሜት ብታደርግ ይሄን ምን ተብሎ ይጠራል ነው? ፓራሜትሪክ ቴስት፣ ኖሚናል ዳታ፣ ዲስክሪፕቲቭ ስታቲስቲክስ ኦር ኢንፈረንሻል ስታቲስቲክስ ይሆናል። ሶ ዛንሰር ውድ ቢ ኢንፈረንሻል ስታቲስቲክስ ይሆናል። ያው ኢንፈረንሻል ስታቲስቲክስ ሁለት አይነት ቤዚክ ይባል ኦር ሜጀር ባላዊ ኦብጀክቲቮች አሉት። የመጀመሪያው ኤስቲሜሽን ሲሆን ሁለተኛው የሃይፖቴሲስ ቴስቲንግ ነው። ኤስቲሜሽን ብለን የምንጠራው ሜኪንግ ጀጅመንትስ አባውት አንናውን ፖፑሌሽን ፓራሜትር ዩዚንግ ሳምፕል ስታቲስቲክ ተብሎ ይጠራል። አንናውን የሆነ የፖፑሌሽን ፓራሜትርን የሳምፕል ስታቲስቲክን ተጠቅመን እስቲሜት የማድረግን ሂደት ያንን ኤስቲሜሽን ብለን እንጠራዋለን።
ወይራስ ሃይፖቴሲስ ቴስቲንግ ተብሎ የሚጠራው ደግሞ የሁለተኛው የኢንፈረንስ ስታቲስቲክስ ኦብጀክቲቭ ሲሆን የሃይፖቴሲስ ቴስቲንግ ኤሙ ደግሞ ስለ አንድ ፖፑሌሽን ፓራሜትር ያለ አሰምፕሽን ይኖራል፣ ሰጀሽን ይኖራል፣ ወይም ደግሞ ቴንታቲቭ የሆነ አሰምፕሽን ኦር ይኖራል። ያንን ቴንታቲቭ የሆነ አይነት አሰምፕሽን ዌዘር ኢት ኢዝ ትሩ ኦር ኖት ትሩ የሚለውን በሳምፕል ኤቪደንስ አማካኝነት ፕሩቭ የምናደርግበት ሜካኒዝም ያን ሃይፖቴሲስ ቴስቲንግ ብለን እንጠራዋለን። ሶ በዋናነት ኢን ኦርደር ቱ ሜክ አን ኤስቲሜሽን ኤንድ ኢን ኦርደር ቱ ሜክ ሃይፖቴሲስ ቴስቲንግ ኢንፈረንስ ስታቲስቲክስን ዋይድሊ አፕሊኬብል የሆነ የስታቲስቲክስ አይነት ነው ማለት ነው። ሶ ለዚህም ኬዝ መልሱ ዲ ይሆናል ማለት ነው፣ ኢንፈረንሻል ስታቲስቲክስ። ኦኬ ኬሽን ነምበር 3 ኢን ብላንክ ስኬል ኦፍ ሜዠርመንት ኔጋቲቭ ነምበርስ ሃዝ ኦልሶ ሚኒንግ ኖሚናል፣ ኦርዲናል፣ ኢንተርቫል፣ ሬሽዮ። በእነዚህ ስኬል ኦፍ ሜዠርመንት ውስጥ ኔጋቲቭ ቫሉዎችም ኮንሲደር የሚደረጉት ነው ሚኒንግ ያላቸው በማንኛው ስኬል ኦፍ ሜዠርመንት ነው? ኖሚናል ላይ ነው፣ ኦርዲናል ላይ፣ ኢንተርቫል ላይ ወይስ ሬሽዮ ላይ? ኖሚናል፣ ኦርዲናል፣ ኢንተርቫል እና ሬሽዮ ብለን የምንጠራቸው አራቱ የስኬል ኦፍ ሜዠርመንት ተብለው የሚጠቀሱ ናቸው። ኖሚናል ብዙ ጊዜ ከኔም ጋር ተያይዞ ያሉ ናቸው። ምንም ሊያሳን የሚደረግ ነበር ምንም አይነት ሚኒንግ ቫሊዩ የሌለው እንደሆነ ይታወቃል። ኦርዲናል ብለን ዳታዎችን በኦርደርድ ፎርም እናስቀምጣቸዋለን። ነገር ግን በኦርደሮች መካከል ያለው ይሄ ዲፈረንስ ሪል አይደለም ወይ ደግሞ ሚኒንጉ ሬር ነው ወይ በሚቀመጠው የማግኒቱድ ልክ ላይሆን ይችላል። በሚቀመጠው የማግኒቱድ ልክ ላይሆን ይችላል። አታች የሚደረገው የሚሰጠው ራንክ ኦርደር ያ ማለት ያ ሪል አይደለም፣ ያ ሪል ነምበር አይደለም። ያንን ኦርዲናል ብለን እንጠራዋለን። ያ ማለት ፎር ኤግዛምፕል አበበ 99 ዓመቱ አንደኛ ቢወጣ ዘን ከበደ 98 ዓመቱ ሁለተኛ ቢወጣ አበበ ከበደን እጥፍ ይበልጧል ማለት አይደለም። ነገር ግን በራንክ ስናስቀምጣቸው ኦርደር አድርገን እናስቀምጣቸዋል። ያን ኦርዲናል ዳታ ተብሎ ይጠራል። በዛ መልክ የሚቀመጡ ዳታዎች ኢንተርቫል ኤንድ ሬሽዮ አለ። እነዚህ በብዛት በኔቸራቸው ኳንታቲቭ ለሚባሉ አይነት ፊገሮች የምንጠቀምባቸው ሲሆን በሁለቱ መካከል ዲፈረንስ አላቸው። ያው አንድ ሜጀር ዲፈረንሳቸው ቤዚካሊ በዜሮ ኢንተርፕሬቴሽን አንደኛው ትልቅ ዲፈረንሳቸው እሱ የዜሮ ኢንተርፕሬቴሽን ነው። ዜሮ ኢንተርቫል ላይ አርቢትራሪ ነች፣ ኤንድ ዜሮ ሬሽዮ ላይ አብሶሉት ነች። ሪል ዜሮ ያለችው ሬሽዮ ላይ ነው። ዜሮ ዌይት ዜሮ ኤይት ስንል ምንም ክብደት ምንም አይነት ምንም ሪፕሬዘንት ታደርጋለች። ወይራስ ኢንተርቫል ላይ ለሴ ፎር ኤግዛምፕል ቴምፕሬቸር ቢሆን 0 ዲግሪ ሴንቲግሬድ አልን ማለት ቴምፕሬቸር የለም የሚለው ሳይሆን ራዘር በጣም ኮልድ እንደሆነ የሚያሳይ ነው ማለት ነው። ኮልድ እንደሆነ የሚያሳይ ነው። ልክ አሁን ከነዚህ ሊስት ከተደረጉት ስኬል ኦፍ ሜጀርመንቶች ውስጥ ኔጋቲቭ ነምበሮችን የሚይዘው ማን ነው ሲባል የኢንተርቫል ነው። ኢንተርቫል ኢቭን ኔጋቲቭ ነምበሮች ራሱ ምን አለው ሚኒንግ አለው። ልክ ከዚሁ ከቴምፕሬቸር ኤግዛምፕል ሳንወጣ ምሳሌ ኔጋቲቭ 1 ኔጋቲቭ 2 ቢባል ኔጋቲቭ 1 ኔጋቲቭ 2 ራሱ ሚኒንግ አለው ማለት ነው። ኮልድነቱ በጣም ነው የሚያሳየው። ኮልድነቱ በጣም ነው የሚያሳየው። ወይራስ ሬሽዮ ብንል ዌይት ሄይት ብለን የምንጠራቸው የሬሽዮ እንትኖች ኔጋቲቭ መሆን አይችሉም። ኔጋቲቭ መሆን አይችሉም። ዘ ሴም ዋይዝ ኖሚናል እና ኦርዲናል ላይ ያሉት ኔጋቲቭ ነምበሮችን ሚኒንግ የላቸውም። ኔጋቲቭ ነምበር ሚኒንግ ያለው ኢንተርቫል ሜጀርመንት ላይ ነው ማለት ኢንተርቫል ሜጀርመንት ላይ ነው። ኦኬ ሶ ዘ አንሰር ውድ ቢ ሲ ይሆናል፣ ኢንተርቫል ይሆናል። ኦኬ ኬሽን ነምበር 4 an average daily wages of 10 workers in factory A is $13 and an average daily wages of 10 workers in factory B is 15. then find the average daily wages of all workers in both factories. ጥያቄው ሁለት ፋክተሪዎች አሉ፣ ኤ እና ቢ የሚባሉ ፋክተሪዎች። ኤ ላይ ያሉ ፋክተሪዎች ብዛታቸው 10 ሲሆን ቢ ላይ ያሉ ፋክተሪዎች ቢ ፋክተሪ ደግሞ ያሉ የሰራተኞች ብዛት 20 ነው። ኤ ላይ የአስሮቹ ኦን አቨሬጅ $30 ያገኛሉ። ቢ ላይ 20ዎቹ ኦን አቨሬጅ $15 ያገኛሉ። አሁን የኤ እና የቢን ካምፓኒዎች የሁለቱም ካምፓኒዎች የሚሰሩ ሰራተኞች ኦን አቨሬጅ ምን ያክል ያገኛሉ የሚለውን ሚን ነው እሱ የተባለው። አንግሩፕ ሊሆን አይነት የፍሪኬንሲ ዲስትሪቢዩሽን ነው። ስለዚህ እንዴት አድርገን ነው የምንሰራው? የአን ግሩፕ ፍሪኬንሲ ዲስትሪቢዩሽን ራሱን የቻለ አሰራር አለው። ያ ማለት ሚን ብለን የምንጠራው ሰሜሽንስ ኦፍ ኤክስ አይ ታይምስ ኤፍ አይ ዲቫይድ ባይ ኤን ነው። ማለት ያ የተሰጠን ነምበር አለ። ምሳሌ ኤ ላይ ተብሎ $30 የሚለው ቢ ላይ ደግሞ $15 የሚለው እነዚህ ኤክስ1 ኤክስ2 እየተባለ ይቀጥላሉ። ዘን ታይምስ ደግሞ ዜር ፍሪኬንሲ ያላቸው ፎር ኤግዛምፕል ኤ ላይ ፍሪኬንሲው 10 ነው፣ ቢ ላይ ፍሪኬንሲው 20 ነው። ስለዚህ 10 ሲባዛ በ30 ሲደመር ደግሞ 20 ሲባዛ በ15 ይሄን አድርገን ሲካፈል ለ30 አድርገን እናገኛለን። መሀል ላይ ያለችዋ የስታር ምልክት ፕላስ ለማድረግ ነው። 10 ሲባዛ በ30 300 ሲደመር 20 ሲባዛ በ15 ይሄን በተመሳሳይ 300 ሲደመር 300 600 ይመጣል። 600 ሲካፈል ለ30 ስናደርገው 20 ይመጣል። ስለዚህ ኦን አቨሬጅ የኤም የቢም ሰራተኞች አቨሬጅ ዴይሊ ዌጃቸው $20 ይሆናል። ሶ ዘ አንሰር ውድ ቢ ኤ ይሆናል ማለት ነው። ኤ ይሆናል።
Okay, question number 5. Which one of the following measures doesn't use every observation in a data set? ከነዚህ ሊስት ከተደረጉት የዳታ ሴቶች ውስጥ ወይም ደግሞ የሜዥርመንት አይነቶች ሴንትራል ቴንደንሲ ሊሆን ይችላሉ ኦር ሜጀር ኦፍ ቫሪዬሽን ሊሆን ይችላሉ። ቤዚካሊ ሁሉንም አይነት ኦብዘርቬሽኖችን ዩቲላይዝ የሚያደርገው ማን ነው ነው? ሜን፣ ቫሪያንስ፣ ሞድ፣ ኮፊሽንት ኦፍ ቫሪዬሽን ይሆናል። ዘ አንሰር ዊል ቢ ሲ ይሆናል። ሞድ ነው የምንጠራው ሁሉንም አይነት ቢኮዝ ሚን፣ ቫሪያንስ፣ ኮፊሽንት ኦፍ ቫሪዬሽን፣ ስታንዳርድ ዲቪዬሽን ብለን የምንጠራቸው እነዚህ ዛር ኮምፒውትድ ቫሉዎች ናቸው፣ ካልኩሌትድ የሆኑ ቫሉዎች ናቸው። ስለዚህ ሁሉንም ኦብዘርቬሽኖች ኮንሲደር ያደርጋሉ። ወይስ ሞድ ብለን የምንጠራው ግን ሪፒቲሽንን ነው የሚያየው። ስለዚህ ካሉት ሪፒቲሽኖች ውስጥ በአንዱ በጣም ብዙ ጊዜ ሪፒትድ ላይ ከተጠቀሰ ያ ለክላሱ ሞድ ይሆናል ማለት ነው። እንደ ሞድ ኮንሲደር ይደረጋል። ስለዚህ ሁሉንም አይነት ኦብዘርቬሽኖች ኮንሲደር አያደርግም ማለት ነው። ሁሉንም አይነት ኦብዘርቬሽኖች ኮንሲደር አያደርግም። ሚን ግን እያንዳንዷ ቫልዩ ትደረጋለች፣ ትሰላለች ማለት ነው። ሚን ላይ እያንዳንዷ ቫልዩ ትሰላለች። ኮምፒውትድ ቫልዩ ነው። ሁሉም ኤቭሪ ኦብዘርቬሽን ኤቭሪ ዳታ ሴት ኮንሲደር ያደርጋል። ሚንም ቫሪያንስም ላይ ኮፊሽንት ኦፍ ቫሪዬሽንም ላይ። ሞድ ላይ ግን ይህንን ማድረግ አይጠበቅብንም ማለት ነው። የአምስተኛው መልስ ሲ ይሆናል፣ ሞድ ይሆናል። ኦኬ ኬሽን ነምበር 6 which one of the following is true? ከነዚህ ውስጥ ትሩ የሆነው ማንኛው ነው? ትሩ የሆነው ማንኛው ነው? ኤ two sample A and B have the same standard deviation but the mean of A is greater than the mean of B። አሁን ሁለት ሳምፕሎች አሉ ኤ ኤንድ ቢ የሚባሉ ሁለቱም ተመሳሳይ ስታንዳርድ ዲቪዬሽን አላቸው። ለሴ ፎር ኤግዛምፕል 10 ነው ብለን እንውሰድ። የሁለቱም ኤም ላይ ቢም ላይ 10 ነው ስታንዳርድ ዲቪዬሽን። ዌራስ በት ዘ ሚን ኦፍ ኤ ኢዝ ግሬተር ዛን ዘ ሚን ኦፍ ቢ ይለናል። በሚን ደረጃ ስንመለከት ግን የኤ ከቢ ይበልጣል ነው የሚለን። ፎር ኤግዛምፕል አሁን ስታንዳርድ ዲቪዬሽናቸው ተመሳሳይ ነው 10 ነው ብለናል። ዘን አሁን የኤ ምሳሌ ሚኑ 5 ቢሆን የቢ 4 ቢሆን ዘ ኮፊሽንት ኦፍ ቫሪዬሽን the coefficient variations of A is less than B ይለናል። A is less than of B ይለናል። ያ ማለት ፎር ኤግዛምፕል 10 ሲካፈል ለ5 ኤ ላይ 5 ቢሆን ብያቸዋለሁ። ስንት ይመጣል? 2 ይመጣል። ዘን ቢ ላይ ደግሞ 10 ሲካፈል ለ4 ስናደርግ 2.5 ይመጣል። ስለዚህ ኮፊሽንት ኦፍ ቫሪዬሽኑ ለዛ ነው የሚለው ሮንግ ነው ማለት ነው። እንዳውም ግሬተር ዛን ነው የሚለው ምክንያቱም the coefficient of variation of A is less than that of B ይለናል። ስለዚህ ትሩ ነው ማለት ነው። ትሩ ነው። ሌሎችን እንመልከት። ፎር ኤግዛምፕል ቢ the median of a series is 10 two additional values 7 and 10 are added to the series then the median of a new series will be 12 ይለናል። እዚህም ጋር ስንመለከት የሚዲያኑ 10 ነበረ። ሁለት አዲሽናል ቫሉዎች ቢጨመሩበት 7 እና 20 ቢጨመሩበት ሚዲያኑ 12 ይሆናል ነው የሚለን አዲሱ ሚዲያን። ይሄም ፎልስ ነው። ምክንያቱም በሚዲያን ላይ የግድ ምን ማድረግ ይጠበቅብናል? ዳታውን አሴንድ ማድረግ ይጠበቅብናል። ስለዚህ አሴንድ ስናደርግ 7ም ከ10 በፊት ነው የሚሆነው፣ ዘን 20ም ከ10 በኋላ ነው የሚሆነው። ስለዚህ ፖዚሽኑ ላይ የሚቀይረው ነገር የለም ማለት ነው። የሚቀይረው ነገር የለም። ስለዚህ አሁንም የሚዲያን ቫሉ ምን አያደርግም? አይቀየርም። ነገር ግን እዚህ ጋር ሚዲያኑ 10 ነበረ፣ በኋላ ላይ 7 እና 20 7 እና 20 ሲጨመሩበት ሚዲያኑ 12 ይሆናል የሚለን እሱ ሮንግ ነው ማለት ነው። ሲ if all observations of individual series are the same range and coefficient of range will be 0 this one is also true ይሆናል። ዲ ascending and descending arrangement of data is required to compute the mean ይላል። ይሄ ፎልስ ነው። ምክንያቱም ሚንን ኮምፒት ለማድረግ ዳታዎችን አሴንድ ማድረግ ዲሴንድ ማድረግ ይጠበቅብን ኮምፒውተር ቫልዩ ነው። ስለዚህ አሴንድ ዲሴንድ ማድረግ ይጠበቅብን እያንዳንዱ ኮንሲደር ስለሚደረግ ራዘር ግን አሁን ሚዲያን ላይ ሲሆን ይህንን ማድረግ አለብን፣ ማስቀመጥ አለብን። ምክንያቱም በሚዲያን ሴንተር ላይ ያለችው ዳታ ነው የምንወስደው። ሴንተር ላይ ያለችው ዳታ ነው። ስለዚህ አሴንድ ማድረግ ይጠበቅብናል ኦር ዲሴንድ በሆነ አይነት አሬንጅመንት ዳታ ማስቀመጥ ይጠበቅብናል ማስቀመጥ ይጠበቅብናል። አይ ቲንክ ሁለቱ መልስ ይሆናሉ ማለት ነው። ኤ ላይ ያለውም ተመሳሳይ ሁኔታ ራይት ነው። ምክንያቱም ቱ ሳምፕልስ ኤ ኤንድ ቢ ያልን ዘ ሴም ስታንዳርድ ዲቪዬሽን ማለት 10 ቢሆን ብለናል ስታንዳርድ ዲቪዬሽናቸው ዘን ዘ ሚን ኦፍ ኤ ግሬተር ዛን ቢ ቢሆን ማለት ያ ማለት 5 እና 4 ቢሆኑ 10 ሲካፈል 5 2 ይመጣል። 10 ሲካፈል 4 2.5 ይመጣል። ዘን ሶ ኮኤፊሺየንት ኦፍ ቫሪዬሽን ኤ ኢዝ ለስ ዛን ኦፍ ቢ የሚለንም ይሄም ትሩ ስቴትመንት ስለሆነ ዛን ስሩ ቢ ኤ ኤንድ ሲ ይሆናል ማለት ነው። ኤ ኤንድ ሲ ይሆናል። አክቹዋሊ ሲ ብቻ ነው የጻፍኩት፣ ግን ሁለቱም መልሶች ይሆናሉ። ኤም ሲም መልስ ይሆናሉ ማለት ነው። ኤም ሲም መልስ ይሆናሉ። ኦኬ ኬሽን ነምበር 7 which one of the following is false? ከነዚህ ውስጥ ፎልስ የሆነ ማንኛው ነው? ኤ two events A and B are said to be mutually exclusive if there are no intersection between two events. this is true statement ነው። ቢ classical approach of probability is used when we know the number of possible outcomes of event of interest የሚለን ይሄን በተመሳሳይ ሁኔታ
ሴም ዋይዝ ትሩ ነው። ምክንያቱም ምሳሌ ዴክ ኦፍ ካርድ ብለን የምንጠራው ወይም ደግሞ አንድ ቦክስ ውስጥ 4 ቀይ 6 ጥቁር ይሄን ያክል ነጭ ምናምን ብለን አውትካም ኦፍ የኢቨንት ኦፍ ኢንተረስቱን የምናውቀው ከሆነ ያንን ዘን ከዛ ቢጫ የማግኘት ቻንሳችን፣ ቀይ የማግኘት ቻንሳችን ወይም ነጭ ቦል የማግኘት ቻንሳችን ብለን ስቲሜት የምናደርግበትን መካኒዝም ወይም ፕሮባቢሊቲውን የምናሰላበት መካኒዝም ክላሲካል አፕሮች ተብሎ ይጠራል። ስለዚህ ቢም ትሩ ነው ማለት ነው። ሲ ቱ ኢቨንትስ ኤ ኤንድ ቢ አር ኢንዲፐንደንት ዌን ዘ ፕሮባቢሊቲ ኦፍ ኤ ዳዝንት አፌክት ዘ ፕሮባቢሊቲ ኦፍ ቢ ነው የሚለን። ይህም ዘ ሴም ዋይዝ ትሩ ነው። ኢንዲፐንደንት ኢቨንት ብለን ከጠራነው ኤ ኤንድ ቢን ዘ ፕሮባቢሊቲ ኦፍ ኤ ዳዝንት አፌክት ዘ ፕሮባቢሊቲ ኦፍ ቢ ማለት ነው። ዲን እንመልከት። አውትካም ኢዝ ዘ ፕሮሰስ ኦፍ ሜዠሪንግ ኦር ኦብዘርቪንግ አን አክቲቪቲ ፎር ዘ ፐርፐስ ኦፍ ጀነሬቲንግ ሪዛልት ነው የሚለን። ይኸኛው ፎልስ ነው። ምክንያቱም አውትካም ሳይሆን ኤክስፐሪመንት ነው። ሜዠር የማድረግ ሂደት ኦብዘርቭ የማድረግን ሂደት ኤክስፐሪመንት ነው እንጂ አውትካም አይደለም። ጀነሬት ሪዛልት ብሎ የሚጠራን ያ ሪዛልቱ አውትካሙ ነው ማለት ነው። አውትካሙ ነው። ነገር ግን በመሀል ላይ ያለው ሜዠር የማድረግ አንድ ኦብዘርቭ የማድረግን ሂደት ኤክስፐሪመንት ተብሎ ይጠራል ማለት ነው። ኤክስፐሪመንት በመባል ይጠራል። ስለዚህ አንሰሩ ቢ ዲ የሆነ ማለት ነው። ፎልስ የሆነ ስቴትመንት ስለሚለን ዲ ላይ ያለው ተርሚኖሎጂ ትክክል አይደለም። የኤክስፐሪመንት ተርሚኖሎጂ እንጂ የኤክስፐሪመንት ተርሚኖሎጂ እንጂ የአውትካም ተርሚኖሎጂ ስላልሆነ ሶ አንሰሩ ቢ ዲ ይሆናል ማለት ነው። ኦኬ ኬሽን ነምበር 8 which one of the following is an empirical probability? ከነዚህ ውስጥ empirical probability የሆነው ማንኛው ነው? A the probability of drawing a jack from a deck of card. B the probability that the price of gas will exceed $8 per gallon next summer. C the probability that I will finish writing my research before deadline. ዲ the probability of getting even number enrolled die ነው የሚለን። ከነዚህ ውስጥ empirical probability የሆነው ማንኛው ነው የሚለን። for example ዲን እንመልከት። the probability of getting even number enrolled die የሚለን ይሄ የኢምፔሪካል ፕሮባቢሊቲ ሳይሆን የክላሲካል ፕሮባቢሊቲ ተብሎ ይጠራል። ክላሲካል ተብሎ ይጠራል። the same way ሲም ላይ ያለው the probability that I will finish writing my research before deadline ይሄ more of subjective የሆነ probability ነው። ኤ ላይም ስንመለከት ከዲ ጋር የሚመሳሰል ነገር አለው። drawing a jack from a deck of card ይሄም ኢምፔሪካል ፕሮባቢሊቲ ሳይሆን ሞር ኦፍ ክላሲካል ፕሮባቢሊቲ ነው። እዚህ ውስጥ ካሉት ስቴትመንቶች ውስጥ ኢምፔሪካል ፕሮባቢሊቲን ኤክስፕረስ የሚያደርግልን ቢ ላይ ያለው ስቴትመንት ነው። ኢምፔሪካል ፕሮባቢሊቲ ነው የምንጠራው የሪላቲቭ ናይት ፕሮባቢሊቲ ነው። ሪላቲቭ ናይት ፕሮባቢሊቲ ነው። ኤክስፐሪመንትን ሜክ አድርገን ዘን የምናውቀው አይነት ሲሆን ኢምፔሪካል ፕሮባቢሊቲ ተብሎ የሚጠራው ኢምፔሪካል ፕሮባቢሊቲ ተብሎ የሚጠራው አንሰር ቢ ይሆናል ማለት ነው። ቢ ይሆናል። ኦኬ ኬሽን ነምበር 9 the blank of event A and B is a set of all the sample points that are in both A and B, complement, intersection, union, and mutually exclusive. So two event of the events, the blank of events A and B is a set of all sample points that are in both A and B. በኤም ውስጥ በቢም ውስጥ ያለን ኢቨንት ያለን የሳምፕል ፖይንት ምን ተብሎ ይጠራል ነው? ኮምፕሊመንት ነው አይሆንም። ዩኒየንም አይሆንም። ኤ ኤንድ ቢ ኦር መሆን አለበት። ዩኒየን ሲሆን ኦር መሆን ነው ያለበት። ኤም ውስጥ ያለ ቢም ውስጥ ያለ ኤም ቢም ውስጥ ያለ ብለን የምንጠራው ኦር ተብሎ የሚጠራው ማለት ነው። ሲ ላይ ያለው ከዚህ ኮንቴክስት አንጻር አይሆንም። ዲ ሙቹዋሊ ኤክስክሉሲቭ የሚለውን በተመሳሳይ ሁኔታ አይሆንም። ሁለቱም ውስጥ የሚገኝ እያለ ነው። ሙቹዋሊ ኤክስክሉሲቭ ማለት አንዱ ግሬተር ዛን ከሆነ ሌላኛው ለዛ ነው የሚሆንበት አይነት ሲሆን ነው ሙቹዋሊ ኤክስክሉሲቭ ብለን ጥራ ኮመንሊ ሼር የሚያደርጉት ነገር ከሌለ ነው ሁለቱን ኢቨንቶች ሙቹዋሊ ኤክስክሉሲቭ ብለን እንጠራቸው። እዚህ ጋር ግን በኤም ውስጥ ያለ በቢም ውስጥ ሁለቱም ቦዝ ኤ ኤንድ ቢ ያለውን ምን ብለን እንጠራዋለን ስንል ይሄን ኢንተርሴክሽን ተብሎ ይጠራል ማለት ነው። the intersections of event A and B is a set of all sample points that are in both A and B ይሆናል ማለት ነው። so the answer will be B ይሆናል፣ ኢንተርሴክሽን ይሆናል። በዚህ መልክም ኤክስፕረስ ይደረጋል። okay question number 10 probability distribution, a probability distribution showing that the probability of X successes in n trials where the probability of successes doesn't change from trial to trial is termed as uniform distribution, binomial distribution, hypergeometric distribution, normal distribution የሚለን n number of success x number of successን በn ትራያሎች ውስጥ የሚያሳየን then ሰክሰሱ from trial to doesn't change የማያደርግበት ምን ተብሎ ይጠራል? ይሄን ባይኖሚያል ዲስትሪቢዩሽን ብለን እንጠራዋለን። ባይኖሚያል ዲስትሪቢዩሽን ተብሎ ይጠራል። በኔቸሩ ተርሙ እንደሚያሳየን ባይኖሚያል ነው። ሰክሰስ ይኖራል ዘን ፌለር ይኖራል። ፒ ኤንድ ኪው ተብሎ የሚጠሩ ያንን የሚያሳየን ዲስትሪቢዩሽን የፕሮባቢሊቲ ዲስትሪቢዩሽን አይነት ምን ተብሎ ይጠራል ነው? ባይኖሚያል ዲስትሪቢዩሽን ብለን እንጠራዋለን። ባይኖሚያል ዲስትሪቢዩሽን ይሄ ባይኖሚያል ዲስትሪቢዩሽን ሃይፐርጂኦሜትሪክ ያን የምንጠራቸው ዲስትሪቢዩሽን አይነቶች ያው ፕሮባቢሊቲ ዲስትሪቢዩሽን በሁለት ነው ካቴጎራይዝ የሚደረገው ዲስክሬት ኤንድ ኮንቲኒየስ ብለን እንጠራዋለን። ዲስክሬት ኤንድ ኮንቲኒየስ ተብሎ ይጠራል። የባይኖሚያል ሃይፐርጂኦሜትሪክ ፖይዘን ዲስትሪቢዩሽን ብለን እንጠራቸው እነዚያን ዲስክሬት ዲስትሪቢዩሽን ውስጥ ሲመደቡ ከራስ የኮንቲኒየስ ዲስትሪቢዩሽን ተብሎ የሚጠራው ደግሞ የኖርማል ዲስትሪቢዩሽን ነው። የኖርማል ዲስትሪቢዩሽን so in a standard of normal distribution the range of value of z is from
ማይነስ ኢንፊኒቲ ቱ ፖዚቲቭ ኢንፊኒቲ ከኔጌቲቭ ኢንፊኒቲ እስከ ፖዚቲቭ ኢንፊኒቲ ድረስ ከማይነስ 1 እስከ ፖዚቲቭ 1 ከ0 እስከ 1 ድረስ ከኔጌቲቭ 3.09 እስከ 3.09 እስከ ፖዚቲቭ 3.09 ድረስ በስታንዳርድ ኖርማል ዲስትሪቢዩሽን ላይ የዜድ ቫሊዩ ከየት እስከ የት ነው ሬንጅ የሚያደርገው ዛንሰር ቢ ምን ይሆናል ኤ ይሆናል ቱ ሰም ኤክስተንት እዚህ ጋር ትንሽ ኮንፊዝ ሊያደርግ የሚችለው ምናልባት ዲ የመሆን አይነት ቻንስ አለው ዲ የመሆን ቻንስ ያለበት ሪዝን ምንድነው ስንል በብዛት ኦልሞስት 99.97 ወይም 99.99 አካባቢ የሚደርሰውን የስታንዳርድ ኖርማል ዲስትሪቢዩሽን ኤክስፕረስ የምናደርገው ፕላስ ኦር ማይነስ 3 ውስጥ ባለው ነው ማለት ፕላስ ኦር ማይነስ 3 ውስጥ ያለው በቴብል ዲስፕሌይ ለማድረግ ያክል ምሳሌ በኔጌቲቭ 1 እና በፖዚቲቭ 1 መካከል ኦልሞስት 68% የሚሆነው ዳታ ያርፋል ተብሎ ይታሰባል በኔጌቲቭ 2 እና በፖዚቲቭ 2 ደግሞ 95% አካባቢ የሚሆነው ያርፋል በኔጌቲቭ 3 እና በፖዚቲቭ 3 ደግሞ 99.7% አካባቢ ይደርሳል ዘንድ ደግሞ በኔጌቲቭ 4 እና እያልን ስንመጣ እየጨመረ ይመጣል ነገር ግን ኤግዛክት የሆነው ሁሉንም የኖርማል ዲስትሪቢዩሽን ስታንዳርድ ቫሉዎችን ሬንጅ የሚያደርጉት ከየት እስከ የት ነው ካል ከኔጌቲቭ ኢንፊኒቲ እስከ ፖዚቲቭ ኢንፊኒቲ ማለት ነው እስከ ፖዚቲቭ ኢንፊኒቲ ነው ስለዚህ አንሰሩ ቢ ኤ ይሆናል ማለት ነው ኤ ነው የሚሆነው ምናልባት ከኔጌቲቭ 3 እስከ ፖዚቲቭ 3.09 ድረስ የሚለው ሐሳብ ሊሆን የሚችለው አሁን ባልኳችሁ ኮንቴክስት ምክንያቱም ብዙዎቹ ኦልሞስት 99.97 አካባቢ ፐርሰንት የሚደርሰው እዛ ውስጥ ኤክስፕረስ ስለሚደረግ ነው ነገር ግን እዛ ውስጥ ኤክስፕረስ አደረገ ማለት ሁሉንም ኤክስፕረስ አደረግን ማለት አይደለም ስለዚህ ሁሉንም ኤክስፕረስ የሚያደርግን ከኔጌቲቭ ኢንፊኒቲ እስከ ፖዚቲቭ ኢንፊኒቲ ድረስ ስለሆነ ማለት ነው እስከ ፖዚቲቭ ኢንፊኒቲ ድረስ ስለሆነ ስለዚህ ከዚህ አንጻር the answer will be A ይሆናል ማለት ነው ኦኬ question number 12 Kevin used his mobile phones for x minutes each day then x is a number of x is a random variable modeled by a normal distribution with a mean of 28 minutes and standard deviations of 8 minutes then find the value of test 6 z that the Kevin uses his mobile phone for 30 minutes per day a minus 0.707 b 0.707 c minus 0.25 d 0.25 አሁን እዚህ ጋር ፈልጉ የተባልነው የዜድን ቫልዩ ነው ፈልጉ የተባልነው ዜድ ደግሞ በፕሮባቢሊቲ ዲስትሪቢዩሽን ላይ አሁን የኛው ፕሮባቢሊቲ ዲስትሪቢዩሽን እና ሳምፕሊንግ ዲስትሪቢዩሽን ይለያሉ ሶ ሳምፕሊንግ ዲስትሪቢዩሽን ሲሆን ዜድ ኤክስን ስንፈልግ ዜድ ፎር ጊቨን ሳምፕል ሚንን ስንፈልግ ሳምፕል ሚን ማይነስ ፖፑሌሽን ሚን ዲቫይድ ባይ ስታንዳርድ ኢረር እናደርጋለን ኢቨን ስታንዳርድ ኢረር ስታንዳርድ ዲቪዬሽን ዲቫይድ ባይ ስኩዌር ሩት ኦፍ ኤን አድርገን ካልኩሌት አድርገን ነው የምናገኘው እዚህ ጋር ግን የጠየቅነው የፕሮባቢሊቲ ዲስትሪቢዩሽን ነው ሶ ኬቪን ስልክ ይጠቀማል ኦን አቨሬጅ ኬቪን ስልክ የሚጠቀመው ሚን ታይሙ 28 ነው ዘን ስልክ የመጠቀም ሚን ታይሙ 28 ነው ስታንዳርድ ዲቪዬሽኑ ደግሞ 8 ነው አሁን ኬቪን ምን ያክል ሞባይል ፎኑን በቀን ውስጥ ለ30 ደቂቃ ይጠቀማል ነው አሁን ፕሮባቢሊቲውን መፈለግ እንችላለን ግን አሁን እዚህ ጋር ተፈልጉ የተባለው የዜድ ቫልዩ ብቻ ስለሆነ ዜድ እንፈልጋለን ዜድን ስንፈልግ እዚህ ጋር እንደምናደርገው ኤክስ ማይነስ ፖፑሌሽን ሚን ዲቫይድ ባይ ስታንዳርድ ዲቪዬሽን እናደርጋለን ማለት ስታንዳርድ ዲቪዬሽን እናደርጋለን ስለዚህ 30 ኤክስ ነው ፈልጉ የተባለው እሱን ስለሆነ ሲቀነስ 28 እናደርጋለን 28 ሚን ስለሆነ ሲካፈል ለ8 ነው 2 ሲካፈል ለ8 0.25 ይመጣል 0.25 ይመጣል ኦኬ በአጠቃላይ ይሄ እስካሁን ያየናቸው 12ቱ ጥያቄዎች የስታቲስቲክስ ፎር ማኔጅመንት ዋን ናቸው ስታቲስቲክስ ፎር ማኔጅመንት ዋን ላይ ያሉ ጥያቄዎች ናቸው ወደ ቀጣዩ ፓርት ከመሄዳችን በፊት ለቻናል አዲስ ሆናችሁ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ ወደ 13ኛው ጥያቄ እንሄድ ኦኬ if the parent population size is n equal ይሆናል 100 and standard deviation is 25 then the random sample size is 9 then find what will be the standard error of a mean so the parent population greater n 100 ነው standard deviationችን ደግሞ 25 ነው then sample sizeችን 9 ነው sample sizeችን 9 ነው then ለዚህ standard error of a mean ካልኩሌት አድርጉ ነው የሚለን standard error of a mean ብለን የምንጠራው standard deviations of all possible sample means ነው የሳምፕል ሚኖቹን ስታንዳርድ ዲቪዬሽን ነው ስታንዳርድ ኢረር ነው የምንጠራው ሶ እሱ እንዴት ነው የምናገኘው ስታንዳርድ ዲቪዬሽን ዲቫይድ ባይ ስኩዌር ሩት ኦፍ ኤን አድርገን ነው የምናገኘው ነገር ግን እዚህኛው ላይ አንድ መርሳት የሌለብን ነገር የፖፑሌሽን ሳይዛችን እና የሳምፕል ሳይዛችን ከተሰጠ ምን መስራት ይጠበቅብናል ሳምፕሊንግ ሬሽዮ መስራት ይጠበቅብናል ያ ማለት ስሞል ኤን ዲቫይድ ባይ ካፒታል ኤን አድርገን ማለት ነው ሳምፕል ሳይዝ ዲቫይድ ባይ ፖፑሌሽን ሳይዝ አድርገን ማካፈል ይጠበቅብናል ዘን እሱን ካካፈልን በኋላ if the value is greater than or equal to 5% of total population n ያ ማለት if the sample is greater than or equal to 5% of total population n የሚሆን ከሆነ የዛኔ ምን መጠቀም አለብን ነው መልቲፕላየር መጠቀም አለብን ነው የፋይናይት ኮሬክሽን ፋክተር ተብሎ የሚጠራው እሱን እንጠቀማለን ያ ማለት ፎር ኤግዛምፕል አሁን n ስንት ነው 9 ነው 9 ሲካፈል ለ100
0.09 አካባቢ ይደርሳል። ያ ማለት ኦልሞስት 9% ነው። ያ ማለት ከ5% ምን አድርጓል? በልጧል። ስለዚህ ስታንዳርድ ኤረርን ካልኩሌት በማድረግ ሂደት ውስጥ ፋይናይት ኮሬክሽን ፋክተርን ማድረግ አለበት ነው መጠቀም አለበት። ያ ማለት አሁን ኖርማል ፎርሙላ ስታንዳርድ ዲቪሽን ዲቫይድ ባይ ስኩዌር ሩት ኦፍ ኤን ነበር። ነገር ግን ይህንን መልቲፕላየር እንጠቀማለን። ይህንን መልቲፕላየር የምንጠቀምበት ሪዝን ምንድነው? ኢፍ ሳምፕል ኢዝ ግሬተር ዛን ኦር ኢኳል ቱ 5% ኦፍ ቶታል ፖፑሌሽን ኤን የሚሆን ከሆነ ማለት ነው። ኤን የሚሆን ከሆነ ነው። በዚህ መልክ እንጠቀማለን ነው። አሁን ይሄን ሰብስቲቱት ስናደርገው ሳምፕል ሳይዛችን 25 ነው። 25 ሲካፈል ስሞል ኤን 9 ነው። ዘን ፖፑሌሽኑ 100 ነው። 100 ሲቀንስ 9 ሲካፈል 100 ሲቀንስ 1 አድርገን ፋይናሊ ኦልሞስት 8 ይመጣል ማለት ነው። ኦልሞስት 8 ይመጣል። ሶ ዘ አንሰር ውድ ቢ ይሆናል ማለት ነው። ቢ ይሆናል። ኦኬ question number 14. Let's assume the population standard deviation is 4.5. Then the first round sample size ወይ ኤ ብለን እንጠራው ኤ1 36 ሲሆን ቢ ደግሞ 25 አለ። ከዚህ በኋላ ደግሞ ስቴትመንቶች አሉ። እነዚህን ስቴትመንቶች እናንባቸው። ፎር ኤግዛምፕል the standard error of a mean is greater than the first round than the second round የሚለን ስታንዳርድ ኤረር ኦፍ ሚኑ በፈርስት ራውንድ ላይ ከሰከንድ ራውንዱ ይልቅ ግሬተር ይሆናል እያለን ነው። ያ ማለት ኦልሞስት 4.5 አለ። 4.5 ሲካፈል ለ6 እና 4.6 ስላችሁ ያው ስኩዌር ሩት ኦፍ 36 ስለሚደረግ ነው። ዘን ደግሞ 4.5 ሲካፈል ለ5 ያም 25 ከስኩዌር ሩት እናደርገው ዘን ስታንዳርድ ኤረር ኦፍ ኤ ሚን ኢዝ ግሬተር ዛን ኢን ፈርስት ራውንድ ዛን ሰከንድ ራውንድ የሚለን ምን ይሆናል ማለት ነው? ፎልስ ይሆናል። ምክንያቱም 4.5 ሲካፈል ለ6 እና 4.5 ሲካፈል ለ5 ኦልሞስት ቫልዩዋቸው ምን ያደርጋል? ይለያያል ብቻ ሳይሆን የስሞል ሳምፕል ሲሆን ያው ስታንዳርድ ኤረሩ እንደሚጨምር ይታወቃል። ስለዚህ ኤ ላይ ያለው ስቴትመንት ፎልስ ነው ማለት ነው። አይ ሚን በሮማን ነምበሯ ላይ ያለው ስቴትመንት ፎልስ ነው ማለት ነው። ሮማን ነምበር 2 ላይ ያለውን ስቴትመንት እንመልከት። the second round expected value of a mean is large than the first round of expected value of a mean ነው የሚለን። የኛው ደግሞ expected value of a mean of a sample mean ከፖፑሌሽን ሚን ጋር እኩል ነው። አሁን ሰከንድ ራውንድ ላይ ያለው ሚን ኦፍ ሳምፕል ሚን ፈርስት ራውንድ ላይ ካለው ሚን ኦፍ ሳምፕል ሚን አይ ሚን ያ ሚን ኦፍ ሳምፕል ሚን ብለን የምንጠራው ወይንም ኤክስፔክትድ ቫልዩ ላይ ከምንጠራው ይበልጣል እያለ ነው። የኛው ደግሞ አይበልጥም፣ ምክንያቱም ኦልሞስት ዳታዎቹ ተመሳሳይ ስለሆኑ ማለት ነው። ዳታዎቹ ተመሳሳይ ናቸው። ያ ማለት ሁለቱም ጋር የምንጠቀመው አሁን ተመሳሳይ ዩናይት ነገር ነው። ፖፑሌሽን ዲቪዥን 4.5 ነው። ዘን ቢም ላይ ወይ ደግሞ ሰከንድ ራውንዱም ላይ ፈርስት ራውንዱም ላይ ተመሳሳይ ዩናይት ቫልዩ ነው የሚለው ማለት ነው። ስለዚህ ይበልጣል የሚለን እሱ ፎልስ ይሆናል ማለት ነው። ሮማን ነምበር 3 ስንመለከት the shape of sampling distribution is more approximated to the normal in n1 than n2 ነው የሚለን። ያ ማለት በመጀመሪያው n1 ላይ ሞር ኦፍ ለኖርማል ዲስትሪቢዩሽን ይቀርባል ይለናል ከn2 ይልቅ። ይሄም ትሩ ነው፣ ምክንያቱም n ከ25 ይልቅ ሞር ኦፍ 36 ሲሆን ሼፑ ኖርማል የመሆን አይነት ቻንስ ስላለው። ስለዚህ ሮማን ነምበር 3 ኮሬክት ስቴትመንት ነው ማለት ነው። ሮማን ነምበር 4 the sampling error is large in the second round than the first round የሚለን። ይሄም በተመሳሳይ ሁኔታ ትሩ ነው፣ ምክንያቱም ሳምፕሊንግ ኢረሩ ምን እያደረገ እየጨመረ ይመጣል። ሳምፕሊንግ ኢረር እየጨመረ ይመጣው መቼ ነው? when the sample size is n ስሞል ሲሆን ማለት ነው። ኤናችን ስሞል ሲሆን፣ ስለዚህ ሁለተኛው ራውንድ ላይ ከፈርስት ራውንድ ይልቅ ሳምፕሊንግ ኢረሩ ላርጅ ይሆናል። ስለዚህ የኛውም ትሩ ዩናይት ስቴትመንት ማለት ነው፣ ወይ ኮሬክት ዩናይት ስቴትመንት ነው። ስለዚህ ጥያቄያችን እዚህ ላይ ቤዝ ያደርግና one of the following choices one is the correct option correct ዩናይት ኦፕሽን ማንኛው ነው ወይ ደግሞ ትሩ የሆነ ማንኛው ነው የሚለን። 1 and 2 ፎልስ ናቸው። 2 and 3 አንዱ ትሩ አንዱ ፎልስ ናቸው። ሲ 3 and 4 this is correct ነው ማለት ነው። ዲ 4 እና 1 ይለናል። 4 ትሩ ሲሆን 1 ፎልስ ነው። ስለዚህ ከነዚህ ውስጥ ሲ ነው ማለት ነው መልሱ። ሮማን ነምበር 3 ላይ እና ሮማን ነምበር 4 ላይ ያሉት ስቴትመንቶች ኮሬክት ናቸው ማለት ነው። ኮሬክት ናቸው። ሶ ዘ አንሰር ዊል ቢ ሲ ይሆናል። ኦኬ a sampling distributions of all possible sample mean all possible sample size 15 is formed and the parent population has a mean of 5 and standard deviation is 1.4 then what is the expected values of a mean ነው የሚለን። የሚን expected value ሚን ስንት ይሆናል የሚለን። ይሄ ልክ በሳምፕሊንግ ዲስትሪቢዩሽን ዲስከስ እናደርግ የመጀመሪያው ስቴፕ ላይ ያለው የኤክስፔክትድ ቫልዩ ኦፍ ሚን ነው። ሶ ኤክስፔክትድ ቫልዩ ኦፍ ሚን ወይ ደግሞ ሚን ኦፍ ሳምፕል ሚን ከፖፑሌሽን ሚን ጋር ምን ይሆናል ብለን የምንጀምረው እኩል ይሆናል ብለን ነው የምንጀምረው። ስለዚህ በዚህኛው ሴናሪዮ ላይ ስንመለከት ሚን ኦፍ ሳምፕል ሚን ነው ፈልጎ የተባለው ነው። ሚን ኦፍ ሳምፕል ሚን ደግሞ ከፖፑሌሽን ሚን ጋር ምንድነው እኩል ነው። ፖፑሌሽን ሚናችን 5 ነው። ስለዚህ ሚን ኦፍ ሳምፕል ሚናችን ምን ይሆናል ነው 5 ይሆናል ማለት ነው። 5 ይሆናል። ሶ ዘ አንሰር ዊል ቢ ዲ ይሆናል። ኦኬ question number 16 one of the following is false ከነዚህ ውስጥ false የሆነው ማንኛው ነው? a the level of significance is the maximum probability of committing type 1 error. b when you fail to reject the null hypothesis we have obtained a chi-square t stat 6 value greater than our critical value of x square value ወይ ደግሞ chi-square value. c because if the left tail z stat 6 is large relative to the critical value we can decide not to reject the null hypothesis. d the null hypothesis statement status as equality or no difference or no relationship or effect ነው የሚለን።
አሁን ሌትስ ሲ ዋን ባይ ዋን እንመልከታቸው። ፎር ኤግዛምፕል ኤን እንመልከት። the level of significance is the maximum probability of committing type 1 error ትሩ ነው፣ ፎልስ አይደለም። ቢን እንመልከት። when you fail to reject the null hypothesis ያ ማለት we accept the null hypothesis when we obtain a chi-square statistic at 6 ምሳሌ chi-square statistic at 6 greater than critical value ክሪቲካል ቫሉያችን 5 ቢሆን ነገር ግን ካልኩሌት ያደረግነው ቫልዩ ግን 6 ቢሆን በካይ-ስኬር ቴስት ላይ ሪጀክት አክሴፕት እናደርጋለን። ይሄ ፎልስ ነው፣ ራዘር ሪጀክት ነው የምናደርገው። ካልኩሌት የምናደርገው ቫልዩ ከክሪቲካል ቫልዩ 5 ሆና ካልኩሌት የምናደርገው ቫልዩ 6 ቢሆን በካይ-ስኬር ቴስት ጊዜ ሪጀክት ነው የምናደርገው። እዚህ ጋር ግን ፌል ቱ ሪጀክት ነው ወይም አክሴፕት እናደርጋለን እያለ ነው። ስለዚህ ፎልስ የሆነው ቢ ነው ማለት ነው። ሲን እንመልከት ከፈለግን። ሲ ደግሞ ሌፍት ቴል ላይ ነው የሚለን። ሌፍት ቴል ላይ if the z statistics is large relative to the critical value አሁን በሌፍት ላይ ደግሞ ፎር ኤግዛምፕል የዜድ ቫልዩ ኔጌቲቭ 1.645 ሊሆን ይችላል። ነገር ግን ከኔጌቲቭ 1.645 ምን የሚሆን የሚበልጥ ያ ማለት ኔጌቲቭ 1.5 ቢመጣ ካልኩሌት ስናደርገው የኛው አክሴፕት የምናደርግበት አይነት ሪጅን ስለሚያርፍ we can decide do not to reject the null hypothesis ነው የሚለን። የኛው ትሩ ስቴትመንት ነው ማለት ነው። ዲ the null hypothesis ስቴትመንት ስቴት ሲደረግ በኢኳሊቲ በኖ ዲፈረንስ ኖ ሪሌሽንሺፕ ኦር ኖ ኢፌክት እያልን ኤክስፕረስ እናደርገዋለን ይላል። ይሄኛው ትሩ ነው ማለት ነው። የኛው ትሩ ነው። ስለዚህ the answer would be ቢ ይሆናል ማለት ነው። ቢ ይሆናል። ኦኬ question number 17 the weight of the average 6th grade student bag with a book and LET is 18.4. Then the principal of the school thinks that the backpack doesn't weight is 18.4. Then what is the null and alternative hypothesis? LBS የሚሆን ኪሎግራም ብለን እንውሰደው። the weight of the average 6th grade student's bag is 18.4 kg. Then the principal of the school thinks that the backpack doesn't weight 18.4 kg. Then what is a null and alternative hypothesis? አሁን ሃይፖቴሲሱን ፎርሜት አድርጎ ነው የሚለን። ሃይፖቴሲሲንግ 5 አካባቢ የሚደርሱ ሆኖች አሉት፣ ስቴፖች አሉት። የመጀመሪያው ፎርሙሌሽንስ ኦፍ ሃይፖቴሲስ ብለን እንጠራዋለን። ነል ሃይፖቴሲስ እና ኦልተርናቲቭ ሃይፖቴሲሳችን የምናደርጋለን ስቴት እናደርጋለን። ዘን ሁለተኛ ላይ የሌቭል ኦፍ ሲግኒፊካንሳችን አልፋችን ስፔሲፋይ እናደርጋለን። ሶስተኛው ቴስት ስታቲስቲክሳችን ዲተርማይን የምናደርጋለን። ምንድን ነው የምንጠቀመው? ዜድ ነው፣ ቲ ነው፣ ካይ-ስኬር ነው፣ ኤፍ ነው፣ አኖቫ ነው፣ ምንድን ነው የሚለው እሱን ዲተርማይን የምናደርግበት ስቴጅ አለ። ዘን አራተኛው ላይ ደግሞ ኮምፒት የምናደርግበት ስቴጅ አለ። ዘን ፋይናሊ ኮምፔር በማድረግ አይዘር አክሴፕት ኦር ሪጀክት እናደርጋለን ነው። ነገር ግን አሁን እዚህ ጋር የተጠየቅነው ጥያቄ ሃይፖቴሲሱን ፎርሙሌት አድርጉ ነው የሚለን። ሃይፖቴሲስ ደግሞ የሚለን ምንድን ነው? the weight of the average 6th grade student bag is 18.4 kg ብለናል። then the principal of the school thinks the backpack doesn't weight 18.4 lbs. then what the null and alternative hypothesis ነው የሚለን። ማለት የ6th grade ተማሪዎች ባግ 18.4 ነው። ነገር ግን ፕሪንሲፓሉ 18.4 ዌይት አያደርግም ብሎ ያስባል ነው። ስለዚህ እዚህ ውስጥ ስንመለከት ለዚህ ሲዩት የሚያደርገው ቢ ላይ ያለው ኦፕሽን ነው ማለት ነው። ቢ ላይ ያለው ኦፕሽን ይሆናል። የመጀመሪያው ላይ ለዛ ነው ኳልቱ ዘን ግሬተር ዛን፣ ዲ ላይ ደግሞ ያለው ግሬተር ዛን ኳልቱ አድርጎ ለዛ ነው የሚለው። ለዚህ አይነት ኦፕሽኖች አይሆንም። ሲ ላይ ያለው ትክክል ነበር፣ ነገር ግን በሳምፕል አስቀምጦታል። ያው ሃይፖቴሲስ ብለን የምንጠራው ደግሞ የዛን አሳምፕሽን አባውት ፖፑሌሽን ፓራሜትር ስለሆነ አይሆንም ማለት ነው። ስለዚህ ሲ ላይ ያለው ሮንግ ነው የተቀማመጥ ነው። ዛን ሰሮዲ ቢ ይሆናል ማለት ነው። ቢ ይሆናል። ኦኬ question number 18 then the test claims that the average SAT score for graduating high school students is at least 1100. Then a random sample of 70 students was selected and the average SAT score was 1035. Assume the standard deviation is 310 and use alpha 0.1, compute the value of test statistics and set the decisions. Hint the critical value will be negative 1.285 ነው የሚለን። አሁን ክሪቲካል ቫልዩ ኔጌቲቭ 1.285 ነው የሰጠን። ምን አለ ከዚህ የሚያንስ ዳታ ከመጣ ምን ያደርጋል ነው ሪጀክት እናደርጋለን። ከዚህ የሚበልጥ ከዚህ ከኔጌቲቭ 1.285 የሚያንስ ሪዛልት ካገኘን ሪጀክት እናደርጋለን። ወይራስ ከኔጌቲቭ 1.285 የሚበልጥ ከመጣ ደግሞ ምን እናደርጋለን? አክሴፕት እናደርጋለን። አሁን እዚህ ጋር በእውነተኛ የሚያስፈልገው ማን ነው? ቴስት ስታቲስቲክስ ነው ኮምፒት የምናደርገው። ዘ ቫልዩ ኦፍ ቴስት ስታቲስቲክስ ወይ ደግሞ ዜድ ነው የምንፈልገው ማለት ነው። ዜድ ደግሞ ስንፈልግ ሳምፕል ሚን ማይነስ ፖፑሌሽን ሚን ዲቫይድ ባይ ስታንዳርድ ኤረር ነው። ሳምፕል ሚናችን ያው የሰባ ተማሪዎች 1035 ነው። በአጠቃላይ የግራጁዌቲንግ ሃይ ስኩል ስቱደንትስ ደግሞ ኤስኤቲ ስኮራቸው 1100 ነው። ስለዚህ 1035 ሲቀነስ 1100 ሲካፈል 310 ስታንዳርድ ዲቪዬሽናችን ነው። ሲካፈል ስኬር ሩት ኦፍ 7 ደግሞ ሳምፕላችን ነው። ውጤቱ ኔጌቲቭ 1.75 ይመጣል። ኔጌቲቭ 1.75 ስለዚህ ኔጌቲቭ 1.75 ስለሚመጣ ምን ብለናል ቅድም ስንነሳ
ያቺ ክሪቲካል ቫሊዋ ኔጌቲቭ 1.85 ነች። ስለዚህ ከዛ ከኔጌቲቭ 1.85 የሚያንስ ሪዛልት ከመጣ ሪጀክት እናደርጋለን ብለናል። ስለዚህ ውጤቱ ኔጌቲቭ 1.75 ነው። ኔጌቲቭ 1.75 ነው። ዘን ቫሉያችን ምንድነው ማለት ነው? ሪጀክት ዘንድ ሃይፖቴሲስ ነው ማለት ነው። ሶ ዘ አንሰር ዊል ቢ ሲ ይሆናል። ሲ ይሆናል። ኦኬ question number 19. So the marketing researcher wants to test the buying behavior of customer. He collects different characteristics of measurements of the customer's behavior. Among them, which one of the following data may not possibly applicable to test the buying behaviors of customer by using chi-square distribution? chi-square distribution ተጠቅመን ከነዚህ ቫሪያብሎች ውስጥ ካልኩሌት የማናደርገው ማንኛውን ነው? A. Income of the customer. B. Education level of the customer. C. Occupation of the customer. D. Preference of the customer እና the answer would be A ይሆናል። A ይሆናል። ያም ምክንያቱም ሪዝኑ ምንድነው ስንል ካይስኬር በኔቸሩ የሚፈልገው ከኳንታቲቭ ዳታዎች ይልቅ በብዛት ኳሊታቲቭ ዳታዎችን ፕሪፈር የሚያደርግ የዲስትሪቢሽን አይነት ነው የካይስኬር ዲስትሪቢሽን ተብሎ የሚጠራው። ስለዚህ ኤዱኬሽን ሌቭል፣ ኦኩፔሽን ኤንድ ፕሪፈረንስ በምጠራቸው ሞር ኦፍ ኳሊታቲቭ ዳታዎች ሲሆኑ ኢንካም ኳንታቲቭ ኔቸር አለው። ስለዚህ ለካይስኬር ሲዩት የሚያደርግ አይደለም ማለት ነው። በካይስኬር ዲስትሪቢሽን ውስጥ ሞር ፕሪፈር የሚደረጉት ኳሊታቲቭ ዳታዎች ስለሆነ ማለት ነው። ኳሊታቲቭ ዳታዎች ስለሆነ ኦኬ ኬሽ ነምበር 10 if we use the chi-square methods of analysis to test independence of two events with the contingency tables of 4 row and 5 column or 4 by 5 ብለን የምንጠራው then the degree of freedom are equal to A 12 B 20 C 60 D 15 ነው የሚለን። ያው የካይስኬር ብዙ አይነት አፕሊኬሽን ኤሪያዎች አሉታ። ኢንዲፐንደንስ ቴስት ለማድረግ እንጠቀምበታለን። ኢኳሊቲ ኦፍ ፕሮፖርሽን ቴስት ለማድረግ እንጠቀምበታለን። ላኛው ደግሞ በተለይ ዲስትሪቢሽን ፊትነስ ጋር ተያይዞ ያሉት ለምሳሌ ጂኦኤፍ ተብሎ የሚጠራው እሱን ቴስት ለማድረግ እንጠቀምበታለን። አሁን እዚህኛው ጋር የተጠየቅነው ካይስኬር ዲስትሪቢሽን የሚጠቀመው ዘን ኮንቲንጀንሲ ቴብል አለ። ያ ኮንቲንጀንሲ ቴብል 4 by 5 ቢሆን ዘን ክሪቲካል ቫሊዩ ስንት ይሆናል የሚለን ክሪቲካል ቫሊዩ ብለን የምንጠራ ዲግሪ ኦፍ ፍሪደሙ ምን ያክል ነው ብሎ የሚጠይቀን። ሶሪ ዲግሪ ኦፍ ፍሪደም ብለን የምንጠራው አር ማይነስ ዋን ሲ ማይነስ ዋን አድርገን ነው የምንሰራው። ስለዚህ 4 ሲቀንስ 1 ሲባዛ 5 ሲቀንስ 1 ይሆናል። 3 ሲባዛ በ4 12 ይሆናል። ሶ ዘ አንሰር ውድ ቢ ኤ ይሆናል ማለት ነው። ኤ ይሆናል። ኦኬ question number 21. Assume you are a sales supervisor in Hawassa Textile Share Company who wants to test a hypothesis about the mean daily sales of the company, taking a daily sales on 1 week. Then which is a small sample and unknown population division. What is the appropriate test statistics ነው የሚለን። አሁን ለአናውን የሆነ አይነት ስሞል አይነት ሳምፕል እና አናውን አይነት ዲስትሪቢሽን በሚኖርበት ጊዜ ፕሪፈር የሚደረግ የስታቲስቲክስ ማንኛው ነው የሚለን። ሶ ዘ አንሰር ውድ ቢ በዚህኛው ሴናሪዮ ደግሞ ቲ ቴስት ነው ማለት ነው። ቲ ቴስት ይሆናል። ኤፍ ብለን የምንጠራው ለአኖቫ ነው የሚሆነው። ዜድ በብዛት ለኖርማል ዲስትሪቢሽን ሆኖ ፕሮባብሊ ጥሩ ሳምፕል ላላቸው አይነት ፕሪፈር የሚደረግ ነው ሪኮመንድ የሚደረግ ሲሆን ካይስኬር ደግሞ ከዚህ ጋር የሚያያዝ አይነት ኢሹ አይደለም። በዚህኛው አይነት ሴናሪዮ ፖፑሌሽን ዲቪዥናችን አናውን ሆኖ ሳይዛችን ደግሞ የሳምፕል ሳይዛችን ደግሞ ስሞል በሚሆንበት ጊዜ ምን መጠቀም አለብን ነው። ሰብዝ አንሰር ቢ ይሆናል ማለት ነው። ቢ ይሆናል። ቲ ስታቲስቲክስ ይሆናል። ኦኬ question number 21. The range of correlation coefficient ranges from -1 to 0, 0 to 1, -1 to 1 none of the above ይለናል። የኮሬሌሽን ኮኤፊሽንት ያች አር ብለን ጠራት ከስንት ከስንት ድረስ ሬንጅ ታደርጋለች ይለናል። ይሄ ከ-1 እስከ ፖዚቲቭ ይሆናል ማለት ነው። ሶ ዘ አንሰር ቢ ሲ ይሆናል። ኦኬ question number 23. The Pearson correlation R result is 0.87 implies a no relationship between x and y, b direct related relation between x and y, C indirect relation between x and y, D not linearly related between x and y ነው የሚለን። ሶ ኤ አይሆንም። ኖ ሪሌሽንሺፕ የሚለውን ኦልሞስት ዜሮ ሲሆን ነው። ዳይሬክት ሪሌትድ ሜተድ ኦፍ የሚለን እሱ ዳይሬክት ሪሌትድ ሪሌሽን የሚለን እሱ መልስ ይሆናል። ዳይሬክት ሪሌትድ ሪሌሽን አላቸው። ያ ማለት ፖዚቲቭ ነው ሪዛልቱ 0.87 ነው የመጣው አር። ስለዚህ ያ ምንን ነው የሚያሳየን ነው። ያ ምንን ያሳየናል ስንል ዳይሬክትሊ ሪሌትድ ነው ማለት ነው። ስለዚህ ኤክስ ሲጨምር ዋይ ይጨምራል፣ ኤክስ ሲቀንስ ዋይ ይቀንሳል ማለት ነው። ይቀንሳል። ኤ ላይ ያለው ኖ ሪሌሽንሺፕ ቢትዊን ኤክስ ኤንድ ዋይ የሚለን እሱ ኦልሞስት ቫልዩ ዜሮ ሲሆን ነው። ያ ማለት ኤክስም ጨመረም አልጨመረም ምንም አይነት ለውጥ የማይኖርበት አይነት ከሆነ ምንም አይነት ሪሌሽንሺፕ የማይገኝበት ከሆነ ያንን ኖ ሪሌሽንሺፕ ብለን እንጠራዋለን። ወይራስ ሲ ኢንዳይሬክት ሪሌሽንሺፕ ብሎ የሚጠራው ይሄኛው ቫልዩ ኦልሞስት ወደ ኔጌቲቭ ዋን ቢቀርብ ነበር። አሁን ይሄ ሪዛልት ኔጌቲቭ 0.87 ቢሆን ኖሮ ይሄኛው ደግሞ ዳይሬክት አይነት ሪሌሽንሺፕ አላቸው ማለት ነው። ያ ማለት ኤክስ ሲጨምር ዋይ ይቀንሳል፣ ዋይ ሲጨምር ደግሞ ኤክስ ይቀንሳል ማለት ነው። የዚህ አይነት ሪሌሽንሺፕ ነው ያላቸው። ነገር ግን አሁን በዚህኛው ሴናሪዮ የፒርሰን ኮሪሌሽን ሪዛልቷ 0.87 ቢሆን ምን ያሳየናል የሚለን ሶ ዘ አንሰር ቢ ይሆናል ማለት ነው። ቢ ይሆናል። ኦኬ የመጨረሻ ጥያቄ እንመልከት። ካልኩሌት ዘ ኮኤፊሺየንት ኦፍ ኮሪሌሽን ፎር ዘ ፎሎዊንግ ዳታ። ለዚህ ዳታ ኮሪሌሽን ኮኤፊሺየንቱን ፈልጉ ነው የሚለን።
ሲምፕሊ ኮሬሌሽን ኮፊሸንቱን ለመስራት ያው ኤክስ ኤንድ ዋይን በደንብ ድሮ ማድረግ ይጠበቅብናል። ዘን አር እንዴት ነው ካልኩሌት የምናደርገው ስንል ሰሜሽንስ ኦፍ ዲኤክስ ታይምስ ዲዋይ ዲቫይድ ባይ ሰሜሽንስ ኦፍ አድርገን ከዛም ስኬር ውስጥ እንዳለ ዲኤክስ ስኬር ታይምስ ሰሜሽንስ ኦፍ ዲዋይ ስኬር ይሆናል ማለት ነው። ዲዋይ ስኬር ይሆናል። ዲኤክስ እና ዲዋይ እንዴት ነው የምናገኘው ስንል ኤክስ ማይነስ ኤክስ ባር ይሆናል ወይ ደግሞ ዋይ ማይነስ ዋይ ባር ይሆናል። ፎር ኤግዛምፕል አሁን ለዚህኛው ከላይ ላለው ሴናሪዮ ስንመለከት 1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 ሲደመር 7 ሲደመር 8 ሲደመር 9 ሲካፈል ለ10 ይሆናል። ስለዚህ 9.6 ሊሆን ይችላል። ከዛ ደግሞ ዋይ ደግሞ 9 8 10 የሚላለ ይህንኛውን ደምረን እናካፍለዋለን ለ10። ምሳሌ ይሄኛው ደግሞ ስናካፍል ሜቢ 12 ሊመጣ ይችላል 12 ሊመጣ ይችላል። ይሄ ከመጣ ሳምፕል አሁን ኤክስ እና ምን ያስፈልገናል? አሁን ዲኤክስ ላይ ዲኤክስ ነው የምንጠራው ኤክስ ማይነስ ኤክስ ባር ነው ብለናል። ስለዚህ 1 ሲደመር 2 ሲደመር 3 እስከ 9 ድረስ ደምረን ሲካፈል ስናደርግ የመጣው ውጤት 6 ሊሆን ይችላል። ስለዚህ 1 ሲቀነስ 6 2 ሲቀነስ 6 3 ሲቀነስ 6 4 ሲቀነስ 6 5 ሲቀነስ 6 እያደረግን እናስቀምጣለን። ዲኤክስ ነው የምንጠራው። ዲዋይ ብለን የምንጠራው ደግሞ ልክ ለዋይ ባር ሚን እንፈልግለታለን። የዋይ ሚን እንፈልግለታለን። ስለዚህ የዚህን ዋይ ሚን ስንፈልግ ፎር ኤግዛምፕል 12 ሊመጣ ይችላል። ስለዚህ 9 ሲቀነስ 12 ማይነስ 3 8 ሲቀነስ 12 ማይነስ 4 10 ሲቀነስ 12 ማይነስ 2 12 ሲቀነስ 12 0 እያደረግን እንደዚህ እናስቀምጣለን። ዋይ ማይነስ ባር እያደረግን ማለት ነው። ይህንን ካደረግን በኋላ ምንድነው የምናደርገው? ዘን ኤ ላይ ሰሜሽን እንሰራላቸዋለን። አሁን ልክ ያልኳችሁን በዚህ መልክ ከሰራን በኋላ ቁልቁል እንደምራቸዋለን ውጤታቸውን። ቁልቁል ውጤታቸውን ስደምረው ፎር ኤግዛምፕል ኤክስ ላይ ያለው 9 ሊመጣ ይችላል። ዋይ ላይ ያለው ደግሞ 20 ሊመጣ ይችላል ማለት ነው። ስለዚህ 9 ሲባዛ በ20 ሲካፈል ደግሞ እናደርጋለን ዲኤክስ ስኬር እናደርጋለን። ዲኤክስ ስኬር እናደርጋለን ስላችሁ ምሳሌ ኤክስ ባር ምሳሌ 5 ቢመጣ 1 ሲቀንስ 5 ማይነስ 4 ይሆናል። 2 ሲቀንስ 5 ማይነስ 3 ይሆናል። ስለዚህ የመጣው ውጤት አለ እሱን ስኬር እናደርገዋለን። ምሳሌ 1 ሲቀንስ 5 ማይነስ 4 ነው። ማይነስ 4 ዘ ሆል ስኬር 16 ይሆናል። ይሄኛው ደግሞ በተለይ ዲኤክስ ስኬር እና ዲዋይ ስኬር ለማግኘት በዚህ መልክ ይጠቅመናል። በዚህ መልክ ማግኘት ይጠቅመናል። በአጠቃላይ የዚህን ኮሬሌሽን ኮፊሽንት ፈልጉን የተባለው የዚህ ኮሬሌሽን ኮፊሽንት በዚህ ባልኳችሁ ፎርሙላ አማካኝነት ካልኩሌት ስናደርገው ኤ ላይ ያለው ውጤት ይመጣል 0.95 ይመጣል። ያ ማለት በኤክስ እና በዋይ መካከል በጣም ስትሮንግ ዩናይት ጥሩ ዩናይት ጤናማ ዩናይት ሪሌሽንሺፕ አላቸው ማለት ነው። ጤናማ ዩናይት ሪሌሽንሺፕ አላቸው። በአጠቃላይ ይህን ይመስላል ዛሬ የያዝኩት። ሰው እንደነገርኳችሁ ቅድምዬ ከስታቲስቲክስ ፎር ማኔጅመንት 1 12 ጥያቄዎችን ከስታቲስቲክስ ፎር ማኔጅመንት ደግሞ 12 ጥያቄዎችን ቶታሊ 24 ጥያቄዎችን ከእናንተ ጋር በዚህ መልክ ዲስከስ ለማድረግ ችለናል። ቻናሌ አዲስ የሆናችሁ ቻናሌ ሰብስክራይብ ማድረጋችሁን እንዳትረሱ። ሌላ ግቢ ለሚገኙ ተማሪዎቻችሁም ቻናሌን በማስተዋወቅና በተለይ ለተመራቂ ተማሪዎች የሚጠቅሙ አይነት መረጃዎችን የሚጠቅሙ አይነት ጥያቄዎችን እስከነመልሳቸው የሚያገኙበት ስለሆነ እነሱም ስለሚጠቀሙበት ቻናሉን ማጋራታችሁን እንዳትረሱ። መልካም ጊዜ፣ መልካም ቆይታ። በሌላ ኮርስ እንገናኛለን።